አበላችሁ በለን አንተዬ። ቴድሮስ ከታሰረ እንግዲያስ እኛስ ምን በጀን? አንተው ምን ነው እኛንም ጠቁሞ ያስዙናል ብለ ፈራህ እንዴ? እንዲያ ነው እንዴ ስጋት? አይ የኔ ስጋት የቴድሮስን መታሰር የሰሙ ጠላቶቻችን ምንሽራቸውን ታጥቀው ወደኛ የመጡ እንደው ፍራቴ። ፈጣሪ ምን ይሳነዋል? ሁሉንም እንደየስራው መክፈል ያቅበታል። ይኸው ለእኔም ልጄን ባይኔ ያሳየኝ አይደል? ተመስገን። የምን ካርታ? ሀብቱ የተቀመጠበትን ቦታ የሚጠቅም ካርታ አለ። ሀብቱን የሚያስገኝ ካርታ? እኔ የምልህ ይሄ ካርታ የት እንዳለ ቦታውን ታውቀዋለህ? ሁሉንም እግዚአብሔር ያውቃል። መኩ፣ የእነዚህ ልጆች ምንም እንደማይሳሳቱ እያሰቡ እንዲያድጉ ያደረግናቸው አይመስልህም? ታዲያ ጥሩ ነው። ጥሩ አይደለም፣ መሳሳት አለባቸው። ሰላም አረፈ። ሰላም። እናቶ ጸጋይ ማግኘት ይችላል? እናቶ ጸጋይ የሉም። ቶሎ ይመለሳል? እናቶ ጸጋይ አዲስ አበባ ለቀው ሐዋሳ መኖር ጀምረዋል። አረ ትንሽ ቆዩ። እዛ ቤት ጋሽ ላይ ተኩሶ ሊገለው የነበረ ይልማ የተባለው ሰው ይኖርበታል። እሱ በማይኖርበት ሰዓት ገብታችሁ የስልክ ግንኙነቱን ታቋርጣለች። ስልክ መቁረጥ ብቻ ነው? አዎ። እንዴ? ትዳር ያስጠላል እንዴ? ትዳር? የምን ትዳር? አንቺ ባትነግሪንም እኮ እኛ መልክ ደረሰን። እንኳን ደስ ያለሽ ለማለት ብትነግሪን እንኳን ደስ ይለን ነበር። ለዚህ ነው አንተ ዘመድኩ እንደዛ አይነት ደብዳቤ ይጻፈልኝ። ምንድን ነው? ትላንት ቤት ሄድኩ ሁለት ሰዓት በጨዋታ ስለ ካርታ ብቻ ነበር። የምን ካርታ? ያ ወታደሩ አጎት ይሰጠነዋል። እንዴ አንተ ስለ ካርታው ምን ታውቃለህ? አረ አባዬ፣ ሁሉም ነገር ብደብቀኝ እኮ ምን ያውቅ ነበር። እና እኔ ሌላ ነገር ሳይፈጠር ይህንን ከየለቀሽ ውልቅ። እኛም ሰላማችን እንፈልጋለን። በቃ ልቀቂ። አትፈሪም ነበር ቁስሉን ስታይ? ጨክኝ እየተባልኩ ለመድኩታ። ከሆነ ጊዜ በኋላ እኮ እቺን አሻንጉሊት እንደማየት ምንም አይመስለኝም ነበር። ጋሻ ሴ ጨካኝ ሆንኩ ማለት ነው። እኔን እኮ የገረመው አበባው በጣም ጓደኛው ነበር። እኛ ቤት ሲመጣ አባዬን የሚወደ ይመስለኝ ነበር። ለካ ግን እያሱ መሰለ ነው ማለት ነው። እኔም የገረመኝ እኮ እሱ ነው። ጋሻ ሴደ እኔ አቅም ቢኖረኝ ኖሮ ትልቅ በሆን ኖሮ አባቴ አይነ እያየ አይገሉትም። ግን ምንም ማድረግ ስለማልችል እኮ ነው።
አባቴ አይኔ ያየ ግደልት ግን ምንም ማለት ስለማልችል እኮ የኔማ ለሚዋ ጥርስሽን አንቆርቁሪው ዋንጫ ላንቺ ሆነሻል እህል ማላመጫ ለኛም ይሆነናል አደባባይ መውጫ ወገኛ አረ ፋላስ እስቲ በይ ሞክሪያ እሺ በይ ሞክሪ እንዲ አይ እንግዲህ አረ አረክ አያትማ እናኒ እናኒን ያትቦርሷን ይዛ ጌታ አባቷ አይ ሳትወድ በግዱ ሀገር ትለቃለች አላልኩም አይ የታባቷ ይታይሽማ አለኝ ይታይሽማ ችግር ቃያችን ልክ ቃርቦ አብስ ብሎ ሲሄድ ይታይሻል አለኝ አቤት አቤት እህ እጇን ያገኝ ቆይማ እንግዲህ ለነገር አይደል መልሽ በያ መልሽ አበጀ ወይ ያቺ ሮማን አይደለች አረ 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 ምንኩን አይሆን አንቺ ችግር ከመንደራችን ሲርቅ ሰላም ሲገባ አረ አረጉ እስቲ እንሂድ እንሂድ ቆመሽ ታየኛል እኔ ከሞቀ ቤትሽ አስወጥቼ አደባባይ ያስቀረሁሽ እኔው ነኝ። አይ እንደው ፈጣሪ ምን በድዬ ይሆን? አይ እኛ ነን እንጂ እኛ ነን ጥፋተኞቹ። እናንተ ምንም አላጠፋችሁ፣ አጋጣሚዎች ተገጣጥመው ነው ነገሮች የተበለሻሹት። እንዴ እንደዚህ እንኳን እንደው በስልክ እንደምንም ብለሽ ብታገኙ እኮ ጥሩ ነበር። ወነቱንም ሲያውቀው ልቡ ይለሰልሳል። በሚቻለው ነገር ሁሉ ሞክሬያለሁ ላገኛቸው። ሀገሩ ሲያስጠላኝ የማደርገው ሲጠፋኝ ነው ተመልሼ ወደዚህ የመጣሁት። እሱ ዝም ካለኝ እዛ ማን አለ? ሌላ እኛ አለንልሽ ልጅ ሮሚዬ፣ እኛ አለንልሽ። ደግሞ ፈጣሪ ሁሉንም ነገር ያስተካክለዋል። አይዞሽ ልጅ አይዞሽ። ሰላም አይደለም እንዴ? ከይ አረ ታይ ባክ። ምን ሰላም አለ ብለህ ነው? ማናት ደሞች? የግዛቸው ጮኛ ናት። ጉድ እኮ ነው እናንተ። ግዛቸው ለጮኝነትም በቃ። ለመሆኑ አሁን የት ነው ያለው? አለ ይመጣል። ከወደ ጫካ ወርዶ ነው። ከቴድሮሴ ከባድ መልእክት ይዤ ነው የመጣሁት። የሚቆይ ከሆነ ብጠራው ይሻላል። መልእክቱ ደግሞ ለሁለታችሁም ነው። አስጠራ። ከቴድሮሴ? አዎ ከቴድሮሴ። ምነው ታስሯል አልተባለም እንዴ? ምን ይላል ባካችሁ?
የታሰረ እንደሆን ከሰው ጋር አትገናኝ ተባለ እንዴ? እሺ ማጣለ ቆይ። ወይ ሮሚ የጤፍ ዱቄት ካለ እስኪ ቂጣ ጋግሪልኝ። ወይ ልጄ የስንዴ ዱቄት አለ እሱን ልጋግርልሽ? አይ የጤፍ ቂጣ ነው ያማረ ነው እንዴ? ቆይ ከጎረቤት አምጥቼ ጋግርልሻለሁ። መቼም ቴድሮስ የታሰረው የከዳውንና ሚስጥሩን አሳልፎ የሰጠበትን ሰው ገሎ እንደሆነ ታውቃላችሁ አይደል? እሱንማ ሰማን እኮ እናንዋ። እና ቴዎድሮስን እስር ቤት ሄጄ ስጠይቀው እንደምንም ብለሽ አውጭቶና ግዛቸውን አግኝተሽ አብጪ ከአካባቢው ርቆ ሳይሄድ ወደ ቀየው ተመልሶ ሳለ አድፍጣችሁ ግደሉት። የወንድሜን ደም ሳትመልሱ ቀርታችሁ ግን በቀሊን የሚጀምረው ከእናንተ ነው ብለሽ ንገሪያቸው ብሎ ነው። ቴድሮስ ግን ምን ነክቶታል? እኛ እኮ የሰማነው ዘሪሁን በቆፈረው ጉድጓድ ለራሱ ቦቅቧቃ ዝም በለው ዲያ። ቆይ ቆይ፣ የታዘዝከው መፈጸም ይሻላል ወይስ አሁን ይሄ የምታወራውን ዝባዝንኬ ለቴድሮስ ብነግረው ይሻላል? አረ እንዋ፣ እኔ እኮ ነገሩን እኮ ነው። አረ ምን ተሻለና እንዋ? እንዴ አንቺስ ዘሪሁን ላይመለስ ነገር ይሄ ደም መቀባባ ቢቀር አይሻልም ትያለሽ? ለምን ተብሎ ነው የሚቀረው? በእኛ ሲደርስ ነው እንዴ የሚቀረው? ነገረኛ ይኸው አታዩም እንዴ? ቴድሮስ በደስታ የግዜሩን አየር የማገ መኖር ሲችል በቀል በቀል ብሎ እኮ ነው ከግዞት ተከርችሞ የቀረ። ተውት፣ እናንተ ከፈራችሁ ቴድሮስ እስኪ ፈታ አበችም እንደፈል ለቀይ ፈንጭ ሰሙኛላችሁ። ቴዎድሮስ የተፈታ ጊዜ ግን ልሽንም አንድ ላይ ነው የሚቀብራችሁ። ኧረ እኛ ፈርተንም አይደል? አበጀስ ቢሆን የእህትሽ ልጅ እጮኛም አይደል እንዴ? የቴድሮስስ የእህቱ እጮኛም አይደል እንዴ? ለእሷም እኮ ማዘን እንደውም ምን እንዳለ ልንገራችሁ። ሁለቱንም አንድ ላይ ካገኛችሁ ግደሏት ብሏችኋል። በቃ አንጀት ያልችልብ ቢለኝ ነው ይህንን ሚስጥር ዝም ያልኩት። እንግዲህ ምን እናደርጋለና ተማክረን እንደሚሆን እናደርጋለና። ምን ማለት ነው እንደዛ ነው? ተራስተት መሰፈን አንተ ነህ ለዚህ ጥፋት ኃላፊነት መውሰድ ያለብህ። ይሄ ስንት ቁጥር ነው? 91 አቤት 91 እና ምን ፈልገው ነው 16 ቁጥር ሄድከው? እንደዚህ ነበር ጠረጴዛ ላይ ተቀመጠ። ማለት እንደዚህ አይነት ስህተት ከምትሳሳት አዟዙረህ አይተህ ስህተትህን ማረም ነበረብህ። እናንተስ እሱ ሲሳሳት ዝም ብላችሁ ማየት ነበረባችሁ? We'll be right back.
እንዳትናደር እሺ? ግን እንዴት ተሳሳትክ? አልተሳሳትም። እንዴት? እስኪ ሶስት ነገሮችን አስተውሉ። የነሱሽ ነገር እስኪ አርፈ ስማ ጥልቀት። አንደኛ ነገሩ ይሄን ያህል አሳሳቢ ቢሆን ኖሮ ቁጥር ብቻ የተጻፈበት ወረቀት ጠረጴዛ ላይ ይቀመጥልንም ነበር። የቤቱንም ቁጥር በቃል ይነግሩን ነበር። ሁለተኛ ጋሻ አንድ ቁጥር እንደዚህ ጽፎ አያውቅም። ደግሞ ብሎክ 91 የሚባል የለም፣ እስከ 20 ነው ያለው። ሶስተኛውስ? ሶስተኛው እኔም አልገባኝም። እንዴት? ለምን እንድንሳሳት እንደተፈለገ እኔም አልገባኝም። ለማንኛውም ምንም እንዳደነገጡ፣ ምንም የተሳሳትነው ነገር የለም። ንጉስ በሆድሽ ይዘሽማ ጎንበስ ብለሽ እግርሽን አትታጠቢ። እኔ ነኝ የማጥብሽ። ሮምዋ እግርሽን አስቀምጪው፣ በቅል እንዘረዋለን፣ አምሳያው ቢበቅል የሚባለው። ተው ተው፣ ውስጥ እግሬን አትኮልኩልኝ። ኦኬ ነው። አሁን ትንሽ ለብ ያደረኩልሽ። ደስ ይላል። ወብዋ ልታለቅሽ ነው እንዴ? እንዴት ይሆናል? ተይ እንጂ፣ ለሁሉም እኮ እግዚአብሔር ምክንያት አለ። ዘመድኩን እንተ ሀገር ሲያስወጣ ሌላውን ዘመድኩን ሆድሽ ያስቀመጠው ያለ ምክንያት ይመስልሻል? ተይ እንዲህ አትሁኝ፣ አያምርብሽም። እንደውም ይኸው ምን አለ በይ፣ የሚወለደው ልጅ ወንድ ተሆነ ስሙን አስታርቃቸው ነው የምለው። አዎ አስታርቃቸው። እኔ እኮ እንደው ገና እንዳየኋት ነው እንደው ቅፍፍ ያለኝ። ደግሞ የእህቷን ልጅ ጮኛ አልገደላችሁ አለ ጊዜ ነ የሰይጣን መልእክተኛ ነው መስላ የታየኝ። እኔ ግን ሳስበው የድሮስ እንዲህ አይነቱ መልእክት ይከላታል ብዬ አልዋጥልህ ብሎኝ ይኸው መጣል። የምን ወዳጅ ይዟችሁ አልበሉ። ቴድሮስን አገኘኸው? አሁን በመከራም ቢሆን አገኘሁት። ምን አለ እሳ? ኧረ ተው ወዳጄ፣ አጋንንት ነው ከቤታችን ያስገባ ነው። ጭራሹን ከታሰረ ጊዜ ጀምሮ አይቷትም አያውቅ። ይኸው ነግሬ ያህል ነበር። እሷ ናት ጎትጉታ ጎትጉታ ከግዞት ያስከተተች። በቀላሉ የሚለቁኝም አይመስለኝም ብሎ በእሷ ላይ ክፉኛ አቂሟል። ጭራሽ በዛ ላይ በአገር ሽማግሌ ተገዝታ ነው ከመንደር የተባረረች። አሁን ደግሞ እኛ ጋር መታ መንደሩን ልታምሰውም አይደል? እኔንም እኮ ብቻዬን አግኝታ እኔ ምልህ ግዛቸው እንዴች ይሰማታል። የቷ ልጅ እንኳ ይቺ ትርንጎ ተብዬዋን ነው። አዎ በደንብ እንጂ። እኔ ግን ሳያት ነገረ ስራ ሁሉ አይጥመኝ። እንደው በእኔና በአንተ ይቅር እንጂ ከዚህ ካውቅቸው ጋር ደስ የሚል ነገር አላየሁባት። አረ እንዋ እንደ ወንድም እኮ ነው የምታየው። አይ ግዛቸው ሞኝ ነህ ልበል
ይልቅ ላንተ ውዬ ነው። ጠንቀቅ ብለህ ተከታተል። እንዲያው ምን አይነት ዋርኩስ ሴት ናት በል? እንደው አልነግራችሁም ብዬ ነው እንጂ እኮ እኔንም ምን ላግዝሽ? አረ ምንም እየጠራረስኩ ነው። አንቺን የመሰለች ቆንጆ ከሸክላ ጋር ስትታገል ማየት በጣም ያናደድ። ምን ችግር አለው? ባህላችንም አይደል? አንቺ እኮ መሀል ሀገር ብትገቢ ውስጥ እግርሽን ስሞ የሚያገባሽ ስንት ባለ ዘጋለም። አይ እናኔ ግዛቸውን ሆዴ ጥዬ አታውቂያቸውም እነሱን ከማንም አረቂና ጠላሻጭ ጋር አይደል እንዴ ሲጋደሙ የሚውሉት? ልታጠራጥሪ ነው እንዴ? እሱ እንዲህ ያለ ነገር አያረግም። ደግሞም ይወደኛል። እኔም እኮ ያለ እሱ ሌላ ሰው በሀሳቢም የለም። ይልቅ አትጃጃይ፣ ለአንቺ ብዬ ነው። ሰሚኛለሽ? መልክም ይረግፋል፣ ሰውነትም ይሟሽሻል። ይልቅ በጊዜሽ ብትጠቀሚበት ይሻልሽ። አይ እንዲህ ያለ ወግ መስማት ማልከጅ። ዋናው ጥያቄ ምን ያህል ትኩረት ሰጣችሁታል ነው። በቃ ባዶ ነው አይደል? ባዶ ነው። ጥሩ። በእርግጠኝነት ሞልቷል። አልሞላም። እንዴት? ምክንያቱም ከአሸዋ የቀጠነ ነገር ቢመጣ ወደ ውስጥ ይገባል። ጎበዝ፣ አ
አያችሁ? ህይወት እንደዚህ ናት። ሁልጊዜም ስንኖር የምንፈልገውንና የማያስፈልገንን ነገር ለይተን ማወቅ ያስፈልገናል። ታዲያ ይሄ ከቤታችን ጋር ምን ያገናኛል? እስቲ ዝም ብለህ ስማ። ጥሩ ጥያቄ ነው። በመጀመሪያ ወደ ቃው የጨመርኳቸው ኳሶች በህይወታችን በጣም የሚያስፈልጉን ነገሮች ናቸው። ለምሳሌ ቤተሰብ፣ እህት፣ ወንድም፣ እናት፣ አባት። በቀጣይ የጨመርኳቸው ብዮች ደግሞ በህይወታችን በቀጣይ የሚያስፈልጉን ነገሮች ናቸው። ለምሳሌ ቤት፣ መኪና የመሳሰሉት። ቀጣይ ያስገባዋቸው ደግሞ በጣም አስፈላጊ ሳይሆኑ ማደናገሪያዎች ሊሆኑ ይችላሉ። ታዲያ በመጀመሪያ የከተትኳቸው በመጨረሻ ላይ ብከታቸው ኖሮ ለህይወታችን የሚያስፈልጉ ነገሮችን መጨመር እንችል ነበር? ምንጊዜም በህይወታችን ቅድሚያ መስጠት ላለብን ነገር ብቻ ነው ቅድሚያ መስጠት ያለብን። ህይወታችሁን ዝባዝንኬ በሆነ ነገር ሞልታችሁ ለዋና ዋና ህይወታችሁ ቦታ እንዳታጡ። ለምሳሌ ጋሼ ሲቆጣ ቁጣውን ሳይሆን ሊል የፈለገውን ሀሳብ ብቻ ነው ወደ ህይወታችሁ መክተት ያለባችሁ። ተግባባን? አይዞሽ ልጄ አይዞሽ። ወይ ምን ነው ሮሚዬ? ወደ ታች እየገፋኝ ነው ማዬ። ነው እንዴ? አይዞሽ ልጄ። ቆይ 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 መጣሁ። አይዞሽ ቆይ ቆይ መጣሁ። አበበ አበበ። ወይ ማዬ አበጀ ምንጉን አላንተው እታለም ተገላግላለች። ምን ተገላግለች? አረጋተው ሰው ነው አለና ምን ኖሯል እንጂ ወንድ ነው ሴት ነው ምን? አይ አጅን ነው አለኝ አለኝ። አስታርቃቸው ወንድዋል እንዲወድ ነው ይባል። አስታርቃቸው መጥቷል ነው ምን? ሁለታችንም ዘንድ ጥልቅ የሆነ ምስጢር አለ። ሁለታችንንም የሚጠቅም ምስጢር አርግዘናል። ልንገላገሉ ይገባል አይመስልህም? ይመስለኛል። ለተግባራዊነቱ ልንንቀሳቀስ ጥሩ አይመስልህም? አንተ ገድየዋለሁ ብለህ የምታስበው ጀነራል ከባሪዎቹ ጋር ግዞት ቤት ታስሮላል። ምን? እንዴት ሆኖ? እየቀለድክ ነው አይደል? ለምን እቀልዳለሁ? ሆኖ ካላመንክ ደግሞ ባለፈው ሳምንት የወጣውን አዲስ ዘመን ጋዜጣ ፈልጋለሁ።
ብዙ ማብራሪያ ታገኝበት ይችላል። እሱን እንርሳው። ታሰረን ሞተን ለኔም ለውጥ የለም። ይልቅ ከተሰማ ዘንዶ የተቀበልኩን ቦርሳ ስለሱ ብናወራ ደስ ይለኛል። ምንም ሰው እንዳመጣ ስታዛብረን አልነበር ነው እንዴ? ይሄ ዘንዶ ምትሉ ተሰማ ወዴት እንዳለ ብታውቅ ትነግራለህ? ደርሰንበታል ጌታ። አሴ ለስላሴ አግኝቶት ነው። የት ነው ያለው? አለ ግን ከአዲስ አበባ ውጭ። በጣም ከባድ ከባድ ንብረት ይዞ እንደተሰወረ ታውቃለህ? ያለበት ገብተህ በፍጥነት ንብረት እንድታሰቅ። እኔ እንዴት አድርግ እንጃ። እኔ ምን አውቃለሁ ጀነራል? እኔ አንድ ሀሳብ አለ። ቀጥል። ከአሴ ይልቅ አበባ ብሄድ ንብረትን ይዞ መምጣት ይችላል። እኔ ከእኔ ይልቅ እኮ ወዳጅነታቸው ከአሴ ጋር ልክ ነው። ተሰማ አሰፋ ይልቅ አንተን ያምናል። ስለዚህ ሶስት ቀን ሰጥቻለሁ ንብረቴን ከሻንጣው አንድ ሰዓት ጉድ እንድታስረክ። አይደለም እኮ ጀነራል፣ አበባው ጨርሻለሁ። የማውቀው ስንት መከራ አሳልፍ ብዙ አንዱ ሰልኮች አሉ። ከዛው ስለሰጠው እና ምላልክ ጀነራል ተፈሪ እኮ ነው ያዘዘ። እሱ ምን አለ ጀነራሉ ሳጡ እንዴት እንደቀበሉ ስትነግረኝ ውሳው ምስሉ እንደነበር ነገር ሞኝ ነው። ሳጥኑ ያለበት ቦታ ባውቅ ነው አንተ ጋር ምንድን ነው የሚያመጣልህ? ቦርሳው ደግሞ የነበረው ሳጥን ውስጥ። ሞኝነት እኮ ነው ሞኝ የሚያደርገኝ። የተቀበለውን ለማግኘት ከባድ እቅድ አቅደህ እየተንቀሳቀስክ እንደሆነ ያልደረስኩበት ይመስላል። ከዛም አልፎ የተቀበረ ያለበት ቦታ በካርታ ተስሎ እንደተከፋፈለ ብነግርህስ? እንዴት አወቅ? ለማንኛውም በእኔ ስጋት አይግባ። እኔ ራሴን ከጨዋታው አውጥቻለሁ። የምመክርህ ነገር ቢኖር ግን ሳጥኑ ስታገኘው ውስጡ ዓለም የሚነጋገርበት ነገር ታገኛለህ። በርታና ፈልገው። ነፍስ እኮ ነው። ምን የሞኝ ነው ፈሪ ለእናቱ። እውነት ብለሃል። እንዲያው ግን ሰሞኑን አንድ ነገር እያሳሰበኝ እንዲሁ ጭንቅ እያለኝ ነበር። ምንድን ነው በል። አረ ነገሩ ውስጥ ከባድ ነው። እንዲሁ የሚያመራምር ሳይሆን ይቀራል ብላችሁ ነው? የምን ማንዛዛት ነው? ትናገር እንደሆን ተናገር። በእጅ አሁን እንደው እምር ብዬ ተነስቼ ዓለም የለ አግባብል ሽማግሌ ወት ሊላክ ነው። ምን ማለት ነው? ስንዱን ልጠቀልል ታሰቡ? በረግ ቴ በላይ ልጠቀልለኝ ነው? ልጠመዝዘኝ አሰብክ? ይኸው በገዛ እጅ የገባውልህ አይደል? ቴ በኋላ
እናንተ አይደላችሁ ዘመዶች? ሌላ ዘመድ ተታመጣሉ። እናስን እኮ መወለድ ቋንቋ ነውናት ነው። እንግዲህ ምን ነው ዛሬ ነው? ጉድ ነው እኮ ጉድ ተፈጥሯል። መዋ ምን ሆነሃል? ብዙ ጉድ ነው ያለው መዋ። ምን ታገኘ ደግሞ? የዛሬውስ መሬት ካልተቀመጡ ምን ይባላል? ምን ታገኘ ደግሞ? እንዴት ዛሬ የቴሮስ የፍልቀን አልነበረም እንዴ? እና ምን አሉት? እንደው ሽንኩርት ምን ብሎ ነበር? እንዴ የቀየው ሰው ማን ቀረ እንደው ከእናንተ በስተያ? እንዴ እናስ እንደው ከቴሮስስ ትይይ እንደው በቀፊ ከፊት ማን ተቀምጦ ቢሆንስ? አይ እሺ ማን ነበር? አዎ ንገረን እንጂ ጌትነት ምን ነካ? ምንም ልናገር ማለት ነው። መጀመሪያ ላይማ እንደው ደቀስተኛ ነው ይመስሉ እንደው ደቀስተኛ ይመስል አንድ እንደው ሽማግሌ ሰው ነው ጥቁር ልብሱ እንደዚህ ታች ለሳይ ይርግጎ የቴሮስን የጉድ ታሪክ እንደው ይለው ገባ። እንደው እንደዚህ ዳኛው አራ እንደው መስማትም አልፈለጉት አንተ ከላልኝ ወዲያ እኔ ምናምን በወደደ ደስ ባለ። ጌትነት ንገረን እንጂ የተፈረደበትን ማናገራሉ ነው ወሬው መለመላው እንዶ ለጣውን እዚህ ቀርብ ደስ አይልም ቢየቆማ በቁሉ ሰው እንዶ ያለ ሽፋ እንዶ ሲበቅር እንዶ ያምሬ አብራል አንተ ገበሬ አይደለ እንዴ? አሁን ይሄን ጣፍቶ ነው እዝነት እንውጣ እንዴ? ወሬውን ተሌላ ሰው እንስማው እንዴ? ለማን ተብሎ እኔስ? አሀ እና ልናገርም እኮ ነው መጨረሻ ላይማ እንዶ መዶሻቸው እንዲህ ከማንሳታቸው በፊት ለቴሮሴ 20 አመት በጁ አስተቀፉታ ታዲያስ በቃ ያን የሚያል ሰውዬ እንዶ በአፍረት እንዶ ጭምድ ደብሎ ኮፍሽ ብሎ እንዴት ካላውሩ ሌላ ጆሮ ይጠብቀኛል። Так, так, так.